Make up what
ሰዎችን አከታ ከንፈሯን በልብስቲክ ቀይ ቀለም ተቀብታ ግንባሯን ተቀንደባ ጸጉሯን ሌላ ቀጥላ ጎርደድ ጎርደድ ትላለች ወደፊት ወደ ኋላ ልቅቅ ብላ ትላለች ዘመናዊ ነኝ እኔ ወልተለለ ምኔ ወጉን ስልጣኔ እርሹ ወደ ምኔ በፋሽን ስልጣኔ አለለኝ ሙሉ ዲኔ አለለኝ ሙሉ ዲኔ ዘንጣ ትወጣለች ወደ ቦሌ ፒያሳ ከዛም ትገለጣለች ለጾታዊ ትንኮሳ ይተበቅብናል አደራ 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 በሰማነው ምን ሰራ አላህ ያድርገን አሜን